ሪፕሮዳክሽን ኢን ኢንሴክትስ ኢንሴክቶች ላይ ያለ ደግሞ ሪፕሮዳክሽን አለ። እሱም ኮምፕሊት ኤንድ ኢንኮምፕሊት ሜታሞርፎሲስ እንላለን። ኢንሴክትስ ዛት ኮንስቲቲዩት ዘ ሞስት ዳይቨርስ ግሩፕ ኦፍ አኒማል ዛት አር ላርጀስት ክላስ ኦፍ ዘ ፋይለም አንትሮፖዳ ዘ አኒማል ፋይለም የሚባል አንትሮፖዳ ነው ፋይለማቸው እና የተለያዩ ግሩፖች እንደሆኑ አይተናል። ኢንሴክቶች የተለያዩ ፌንጣዎች ምናምን እንደዚህ እነዚህ ሁሉ ኢንሴክትስ ነው የሚባሉት። ፋይለማቸው አንትሮፖዳ ነው እና they have segmented bodies የተከፋፈለ ሰውነት አላቸው። jointed legs እግሮቻቸው ኤክስተርናል ስኬሌተናቸው ኤግዞስኬሌተን ነው። ውስጣዊ ሳይሆን ውጫዊ ያው ኢንቨርተብሬቶች ናቸው። የጀርባ አጥንት የላቸውም። ስለዚህ ኤግዞስኬሌተን ማለት ሰውነታቸውን የሚሸፈን ከላይ ያለ ስኬሌተን እንደማለት ነው። ውጫዊ ነው ስኬሌተናቸው። ኢንሴክትስ ኢንክሉድ ፍላይስ ዝንቦች፣ ግራስሆፐር፣ ፌንጣዎች እዛ ስዕሉ ላይ ያየናቸው የተለያዩ ንቦች የተለያዩ አይነቶች ናቸው። they undergo sexual reproduction and have their own life cycle የሚያካሂዱት ሴክሹዋል ሪፕሮዳክሽን ነው። የየራሳቸው የሆነ ላይፍ ሳይክል አላቸው። the following figure shows an example of male and female reproductive structure of the honeybee የማር ንብን የሴክሹዋል ስትራክቸር ነው የምናየው። የግብረ ስጋ የሚያደርጉበት ሰውነት ያው እሱ ብቻ ሳይሆን ሴክሹዋል ሪፕሮዳክሽን ሲባል ሁሉንም ከሴክስ ጀምሮ እስከ ልጅ መያዝ መውለድ ምናምን ያለውን ፓርቶችን ነው የሚያጠቃልለው ገና ሜል ጋሜቱ ከመመረት ጀምሮ እና ይሄ ሜል ሃኒቢ ነው ወንዱ ነው። ቴስቲስ አለ ያው ስፐርም የሚመረትበት ነው። ቫስ ዲፈረንስ ቱቦ አለ ስፐርሙ የሚሄድበት። ኢጃኩሌተሪ ዳክት ፈሳሹ የሚረጭበት። ፒነስ አለ ብልቱ። የተለያዩ የአካል ክፍሎች አሉት። ሴቷም ኦቫሪ እንቁላል የሚመረትበት። ቫጃይና የሴቷ ብልት አለ። ኦቪዳክት የተለያዩ ፓርቶች አሉ። During sexual reproduction, eggs are usually fertilized internally. Sexual reproduction ላይ ኤግ የት ነው የሚመረተው? ውስጥ ነው። ኦቪዩም ይባላል። ኦቫሪ ውስጥ ነው የሚመረተው። However, some insects undergo parthenogenesis. ነገር ግን አንዳንድ ኢንሴክቶች parthenogenesis ምን ሁለት ሜል እና ፊሜል ሳያስፈልግ ያካሂዳሉ። A process in which an individual develops from unfertilized egg. አያችዋ ኢንዲቪጁዋሉ ከምንድን ነው? ካልተፈለፈለ እንቁላል የሚፈለፈለው ምን ሲኖር ነው? ሜል ጋሜት ሲደመር ፊሜል ጋሜት የወንድ ዘር ከሴቱ ጋር ዘር ጋር ሲገናኝ እንቁላሉ ምን ይሆናል? ይፈለፈላል። ከሴቷ የመጣው እንቁላል በወንዱ ስፐርም ምን ይሆናል? ይፈለፈላል፣ ሃሽድ ይሆናል። ግን ፓርቴኖጀነሲስ ማለት ምንድነው? አንፈርቲላይዝድ ከሆነ ኤግ ነው ቀጥታ ይወጣሉ። በቃ ከእንቁላሉ ይወለዳል። In sexual reproduction, the male produces sperm and fertilizes the egg produced by the female during mating. ያው sexual reproduction ላይ ወንዶስ ስፐርምን ሴቷ ደግሞ ኤግን በሚገናኙበት ጊዜ ይለቃሉ። After fertilization, the female insect lays eggs. አሁን በኢንሴክት ጊዜ ምንድነው የሚሆነው? ሴቷ ኢንሴክት ከፈርቲላይዜሽን በኋላ ከወንዱ ጋር ከተገናኘች በኋላ እንቁላል ትጥላለች። And hatches them after completing their development. እንቁላሎቹ እድገታቸውን ሲጨርሱ ትፈለፍላቸዋለች ማለት ነው። After hatching, insects undergo a series of major changes in body structure as they develop. ከተፈለፈሉ በኋላ ሲያድጉ እነዛ ኢንሴክቶች የተለያየ አካላዊ ለውጥን እያሳዩ ይሄዳሉ። This series of changes is called metamorphosis. ይሄ ለውጥ ነው metamorphosis ይባላል። Chemical substances in the insects control the process of metamorphosis. ኢንሴክቶቹ ላይ ያለው ኬሚካል ሰብስታንስ ምን ያደርጋል? ይሄንን ሜታሞርፎሲስ ይቆጣጠራል እና
there are two types of metamorphosis ሁለት አይነት metamorphosis አለ complete እና incomplete metamorphosis የሚባሉ complete የሚባለው እዚህ ጋር የሃኒቢ የማር ንብን ማየት እንችላለን ኤግ ሆነ እንቁላል ከዛ ከተወሰነ ጊዜ በኋላ ላርቫ ይሆናል በስድስተኛው ቀን እንቁላሉን ተመልከቱት እዚህ ጋር ያለች ነጯ ከፍ ይያለ አስረኛ ቀን ላርቫ አሁንም እያደገ ከዛ ቀጣዩ ስቴጅ ፑፓ ይሆናል ይሄን ይመስላል ፑፓ ከ21 ቀን በኋላ ምን ይሆናል አደልት ይሆናል ማለት ነው ስለዚህ ስንት ስቴጅ አለው ኤግ ላርቫ ፑፓ አደልት ፎር ስቴጅ ካለው ኮምፕሊት ሜታሞርፎሲስ ይባላል ኮምፕሊት የግራስሆፐርን ደግሞ ስናይ ኤግ አለ እንቁላል ከዛ ይፈለፈላል ፈርስት ስቴጅ ኒምፕ ከዛ ያደገ ሰከንድ ስቴጅ ኒምፕ ነው ከዛ አደልት ስለዚህ ስንት ስቴጅ ነው ያለው ኤግ ኒምፕ አደልት 3 ስቴጅ ከሆነ ኢንኮምፕሊት ሜታሞርፎሲስ ይባላል ኮምፕሊት ሜታሞርፎሲስ አር ኤግ ላርቫ ፑፓ አደልት ካለ and in grasshopper 3 ስቴጅ ነው ያለው እሱም ኤግ ኒምፍ አደልት ነው ኢንኮምፕሊት ሜታሞርፎሲስ ይባላል reproduction in frog እንቁራሪት ላይ ያለ መራባት ደግሞ the common frog rena temoraria is the most common in Europe ይሄ የእንቁራሪት አይነት እንደዚህ አይነት የእንቁራሪት አይነት በአውሮፓ በተለይ ታወቀ ነውና the grass frog genus የሳር ፍሮግ ደግሞ አለ ሳር ውስጥ ብዙ ጊዜ የሚገኝ የእንቁራሪት አይነት እንደዚህ አይነት ስም አለው ስሙን መጥራት ይከብዳል is found throughout sub-Saharan Africa በሰብሳራ አፍሪካ የሚገኘው ነው በኢትዮጵያም ጨምሮ frogs such as እንደዚህ አይነት ስም ያላቸው ፍሮጎች ደግሞ are found in Bali mountains በባሊ mountains በሸዋ ፎረስት ጫካዎች ውስጥ በኢትዮጵያ ይገኛሉ frogs undergo sexual reproduction and have male and female reproductive structures ያው sexual reproduction ነው እንቁራሪቶች የሚያደርጉት ወንድና ሴት reproductive structureዎች አሏቸው በዚህ ስዕል ላይ እንደምናየው የእንቁራሪቶች ሜል እና ፊሜል እዚህ ጋር ሜል ነው የምናየው የተለያዩ reproductive ኦርጋኖች አሏቸው ያው ቴስቲዝን ካያችሁ ሜል እንደሆነ ማወቅ ትችላላችሁ ኦቫሪን ካያችሁ ፊሜል መሆኑን ማወቅ ትችላላችሁ unlike birds frogs do not produce amniotic eggs ከወፎች በተለየ መልኩ እንቁራሪቶች አሚኖቲክ ኤጎችን አይደለም የሚያመርቱት አሚኖቲክ ኤግ ሲባል እንቁላላቸው እንደዚህ ውስጡ የሚታይ ነውና የወፎችን በመናይበት ጊዜ ምን አለው ቅርፊት አለው ከላዩ እንደሱ አይደለም የወፎች አሚኖቲክ ይባላል አሚኖቲክ ኤግ ቅርፊት ያላቸው ሽፋን ያላቸው ናቸው rather they are usually covered in a jelly like substance የነዚህ ግን የተሸፈነው እንደ jelly like substance ከላይ የሸፈነው እንደ ጄሊ ተለጣጭ አይነት substance ነው what is the function of the jelly like substance in frogs ምንድነው ያ ጥቅሙ they must lay their eggs in water to protect them from drying out እንዳይደርቁ እንቁላላቸውን እንቁራሪቶች የሚጥሉት የት ነው ውሃ ላይ ነው ተመልከቱ ብዙ እንቁላል ይጥላሉ eggs ውሃ ውስጥ ይጥላሉ frogs have external fertilization ምን አይነት ውጫዊ fertilization ነው ያላቸው ውስጥ ላይ አይደለም እንቁራሪቱ ውስጥ ላይ አይደለም የሚፈለፈለው however internal fertilization also occurs in a few species of frogs ነገር ግን አንዳንድ የእንቁራሪት አይነቶች ደግሞ ውስጣዊ fertilization ነው የሚያካሂዱት unlike internal fertilization in external fertilization the female releases eggs from her body into the water and the male releases his sperm to fertilize the eggs ምንድነው የሚሆነው external fertilization ላይ
እንቁራሪቷ ውሃው ላይ ኤጉን ትጥላለች። ወንዱ እንቁራሪት ደግሞ ስፐርሙን ውሃ ላይ ይልካል ማለት ነው። ስለዚህ ውሃ ላይ ሲልክ ውሃ ላይ ነው የሚገናኙት ሁለቱም ኤጉና ስፐርሙ። Usually frogs lay a large number of eggs in the same place at the same time. ብዙ ጊዜ ኤጎች ብዙ ቁጥር ያለውን እንቁላል ነው የሚጥሉት ማለት ነው በአንድ ቦታ ላይ። In a process called metamorphosis, after the fertilization of an egg by sperm, frogs go through a larval stage that is very different from the adult form. ያው ሁለቱም ከተገናኙ በኋላ ኤግ እና ስፐርም ሴል ከተገናኙ በኋላ ላርቫ ስቴጅ ላይ ምንም እንቁራሪት የማይመስል ነገር ነው። ፈርቲላይዝድ መጀመሪያ ሁለቱም ሲገናኙ ምን ሆነ? ኤጉ ከስፐርም ጋር ሲገናኝ ፈርቲላይዝድ የሆነ ኤግ እንደዚህ መጣ። ከዛ ኤጉ ተፈለፈለ። ላርቫ ስቴጅ ላይ እንቁራሪት የማይመስል ታድፖል ውሃ ውስጥ እንደዚህ አይነት አይታችሁ ከሆነ ይሄ እንቁራሪት ነው። የእንቁራሪት ላርቫ ስቴጅ ላይ ያለ ነው። ገና በማደግ ላይ ያለ እንቁራሪት እና ምንም አይመሳሰልም ከእንቁራሪት ጋር። The fertilized eggs develop into a larval stage called tadpole. ላርቫ ስቴጁ ምን ይባላል? ታድፖል ይባላል። እና different from the adult frog. ከአደልት ፍሮግ ካደገው ከአደልት ፍሮግ ጋር አይመሳሰልም ምንም። ይሄን ይመስላል የእንቁራሪቶች reproduction in crocodiles. አዞዎች ደግሞ እንዴት ይራባሉ? Crocodiles are large semi-aquatic reptiles. Semi-aquatic በከፊል ውሃ ውስጥ የሚኖሩ መሬትም መኖር የሚችሉ reptiles ናቸው። በደረት የሚሳቡ ናቸው። That lives in different parts of the world. በዓለማችን የተለያዩ ቦታዎች ላይ ይኖራሉ። Crocodiles reproduce sexually involving both male and female parents. Sexually ነው የሚራቡት። The male and female reproductive structure of crocodile ያዞች ወንድና ሴት የመራቢያ አካላት የወንዱ ይሄን ይመስላል፣ የሴቱ ይሄን ይመስላል። ቴስቲስ እንዲያለው ኦቫሪ እንዲያለ የተለያዩ ፓርቶች አሉ። The mating season for crocodiles usually begins in July or August and mating takes place underwater. የአዞዎች ሜት የሚያደርጉበት ወይንም ግንኙነት የሚያደርጉበት ጊዜ ብዙ ጊዜ ጁላይ፣ ኦገስት፣ ሐምሌ፣ ነሐሴ ላይ እና የሚገናኙትም ውሃ ውስጥ ነው። During mating, the sperm fertilizes the egg and develops in the female. ሜት ባደረጉ ጊዜ ስፐርም ከኤግ ጋር ይገናኛል ውስጧ ማለት ነው። ሴቷ ውስጥ የሚያድገው ኤጉ የሚያድገው ሴቷ ውስጥ ነው። ከዛ they have internal fertilization ውስጣዊ ፈርቲላይዜሽን አላቸው ማለት ነው። ከዛ they lay their eggs and bury them in sand or deposit them in moon vegetation. ከዛ ያንን እንቁላል ትጥላለች አዞዋ ሴቷ። አዞ እንቁላሏን አፈር ውስጥ ተቀብረዋለች ማለት ነው። ወይንም ሳንድ ውስጥ ተቀብረዋለች። ትጥልና አፈር ውስጥ ተቀብረዋለች። የተጣለው እንቁላል እንደዚህ ይመስላል እና the number of eggs a crocodile deposits varies from 10 to 100. ያው እንቁላል የምትጥለው አዞዋ ከ10 እስከ 100 ሊሆን ይችላል በአንድ ጊዜ. which generally depends on the type of species. ያው እንደየ ዝርያው ነው የሚሆነው እዚህ ስዕል ላይ እንደምናየው እና unlike frogs, crocodiles have hard leathery eggs that enable them to protect their young. ያው ከእንቁራሪት በተለየ የአዞ እንቁላል ሽፋን ሃርድ ነው፣ ጠንካራ ነው። እንደ እንቁራሪት በጄሊ ላይክ ስትራክቸር የተሸፈነ አይደለም። ሲፈለፈል እንዲህ ነው እንግዲህ እንቁላሉ ይጣላል፣ ሲፈለፈል ያድጋል፣ አዞቹ ይወጣሉ ከእንቁላሉ ውስጥ። ላይፍ ሳይክሉ ይሄን ይመስላል። ያው አደልቶቹ የት ነው
መሬት ላይም ውሃ ውስጥም ይኖራሉ። እንቁላሉን ይጥላሉ፣ የተጣለው ያድጋል፣ እንደዚህ እያለ ይቀጥላል። ይሄ ነው የአዞዎች ይሄን ይመስላል። ሌላ reproduction in birds ወፎች at your home you know that chickens lay eggs ቤታችሁ ላይ ዶሮዎች እንቁላል እንደሚጥሉ ታውቃላችሁ። chickens are one groups of birds ያው ዶሮዎችም ከወፎች ነው የሚመደቡት። similar to other animals reproduction in birds is one of the key processes that enables birds to produce new individuals and perpetuate their species መራባት እንደ ሌሎች እንስሳትም ለወፎች ዘራቸውን ለመተካት ወሳኝ ነገር ነው። birds reproduce sexually and have internal fertilization ወፎች ኢንተርናል ውስጣዊ ፈርቲላይዜሽን ነው ያላቸው። ሴክሹዋሊ ነው የሚራቡት። most bird species are monogamous ያው አብዛኞቹ የወፍ ዝርያዎች ሞኖጋመስ ናቸው። ያ ማለት አንድ ባል ነው ያላቸው። but there are also polygamous ከአንድ በላይ ያላቸው ደግሞ አሉ። polygamous monogamous ሲባል ከአንድ ጓደኛ ጋር ብቻ ግንኙነት የሚያደርጉ፣ ፖሊ ደግሞ ከብዙ ጓደኛ ጋር ግንኙነት የሚያደርጉ። ጥቂት ወፎች polygamous ናቸው። monogamous is usually a mating system between a single adult male and a single adult female for entire breeding seasons ለሙሉ ለመውለጃ ወቅቱ ከአንድ ወፍ ጋር ብቻ ነው። አንድ ሴት ወፍ ከአንድ ወንድ ወፍ ጋር ብቻ ነው የሚገናኙት። whereas polygamous is a mating system with several partners during a single breeding season ለአንድ ብሪድ ለማድረግ ወይንም እንቁላል እስከመጣል ያለው ሲዘን ለዛ ሲዘን ከብዙ ወፎች ጋር መገናኘት ደግሞ polygamous ይባላል። the male and female reproductive organoች የወፎችን ስናይ male and female ይሄን ይመስላል። unlike other animals male birds do not have external genital organs ያው እንደ ከሌሎች አኒማሎች በተቃራኒ ወንድ ወፎች ውጫዊ የሆነ የመራቢያ አካል ወይንም ብልት የላቸውም። whereas females have a single ovary ሴቷ ወፍ ደግሞ አንድ ኦቫሪ ነው ያላት። ሌሎቹ እንስሳት ሁለት ኦቫሪ እንቁላል የሚመረትበት ሲኖራቸው ማለት ነው። reproduction in birds start by the joining of an egg or ovum with a sperm cell in the oviduct reproduction የሚጀምረው እንዴት ነው? ኤጉ ያው ከስፐርም ሴሉ ጋር ሲገናኝ ምን ውስጥ? ኦቪዳክት ውስጥ፣ የሴቷ ኦቪዳክት የሚባለው ውስጥ። ኦቫሪ እንግዲህ አንድ ኦቫሪ ነው ያላት እዚህ እንደምናየው እንቁላል የሚያመርት። እዛ ኦቪዳክት ውስጥ ሁለቱም ይገናኛሉ፣ ስፐርሙና ኤጉ። the ovum which is produced ovum ያው ኤግ ነው which is produced in the ovary and travels down through the oviduct for fertilization to occur ያው ኦቪሙ የት ነው የሚመረተው? ኦቫሪ ውስጥ ነው የሚመረተው። ከዛ በኋላ ወዴት ይመጣል? ወደ ኦቪዳክት ይመጣል። ለምን? ኦቪዳክት ውስጥ ነው አመን የሚካሄደው ፈርቲላይዜሽን የሚካሄደው። the oviduct consists of እነዚህ ነገሮች አለው ኦቪዳክት ውስጥ infundibulum magnum isthmus uterus and vagina እነዚህ ፓርቶች አሉበት። ኦቪዳክት በሚባለው ውስጥ ማግነም አለ፣ እዚህ isthmus uterus vagina እነዚህ ፓርቶች አሉበት። ምንድነው ስራቸው? እያንዳንዱ infundibulum ምንድነው የሚያደርገው? a funnel shaped upper portion of the oviduct እንደምናየው ያው በስዕል infundibulum እንደዚህ አይነት ሼፕ ያለው የኦቪዳክቱ የላይኛው ፓርት ነው። its purpose is to search out and engulf the yolk causing it to enter the oviduct ምንድነው የሚሰራው? ከኦቫሪ የሚለቀቀውን እንቁላል መፈለግ ነው ስራው። ፈልጎ ወደ ኦቪዳክቱ ውስጥ እንዲገባ ማድረግ ነው። ይሄ infundibulum ስራው የሚሰራው።
ማግነም ደግሞ አለ። ኢት ኢዝ ዘ ሎንገስት ፓርት ኦፍ ዘ ኦቪዳክት። ይሄ ማግነም የሚባለው ረዘም ያለው ፓርት የኦቪዳክቱ ረጅሙ ፓርት ነው ማግነም። ሴክሬሽን ኦፍ አልቡሜን ኒርሊ ኦል ዘ ኤግስ ዋይቲስ ዲፖዚትድ ኢን ዘ ማግነም። ይሄ የእንቁላሉ ነጩ ፓርት እሱ እንቁላሉ ነጩን ፓርት እንዲለብስ የሚያደርግ ነው። የአልቡመን ሴክሬሽን ኦፍ አልቡመን ማለት ኤግ ዋይት ኤጉ ዋይት ስትራክቸር እንዲይዝ የሚያደርገው እዚህ ውስጥ ነው ያለው። ከዛ ኢስመስ ደግሞ አለ። ኢት ኢዝ ሪላቲቭሊ ሾርት ፖርሽን ኦፍ ዘ ኦቪዳክት። ኦቪዳክት ላይ ትንሹ እቺኛዋ ናት ኢስመስ ቀዩዋ ፓርት በስዕል እንደምናየው። እና ፎርሜሽን ኦፍ ሼል መምብሬን ኢነር ኤንድ አውተር ሼል መምብሬንስ፣ ውስጣዊ ሼል ውጫዊ ሼል ሽፋን የሚፈጠረው እዚህ ጋር ነው። The glands of the isthmus produce sulfur containing amino acids that are important for shell membrane formation. እዚህ ጋር ኤግ ዋይት ያልነው የላይኛው ሽፋን ሳይሆን እንቁላሉ ውስጥ አስኳላ የምትሸፍነው ነጯ ፓርት አለች። እሷ ፓርት ናት አስኳላን የምትሸፍነው ፓርት ናት። እዚህ ጋር ደግሞ ከላይ ያለው እንቁላሉን የሚሸፍነው ሼል የሚፈጠርበት ፓርት ነው። ሼል ፎርሜሽን ውስጣዊም ውጫዊም ሼል ሽፋን የሚፈጠርበት ነው። ዩትረስስ ዴቨሎፒንግ አን ኤግ ቴክስ ኤ ሎንገር ፒሪድ ኦፍ ታይም። እንቁላሉ መፈጠር ረዘም ያለ ጊዜ ይወስዳል በሴቷ ውስጥ እና ፎርሜሽን ኦፍ ኤግ ሼል ኢዝ ፎርምድ ኦቨር ሼል መምብሬንስ። እዚህ ጋር ሼል መምብሬን ተፈጥሮ ነበር ሽፋን። እሱ ሽፋን ላይ ደግሞ ሌላ ሽፋን የእንቁላሉ ሽፋን ቅርፊቱ ከላይ ያለው ቅርፊቱ የሚጨመርበት ነው። እዚህ ጋር ከስር ያለው ሽፋን ላይ ከላይ ያለው ሽፋን የሚጨመርበት ነው። ከዛ ቫጃይና አለ። ዘ ፋይናል ሴክሽን ኦፍ ዘ ኦቪዳክት ኢዝ ቫጃይና። ምን ለማድረግ የሚጠቅም which is separated by a sphincter presented in between the uterus and the vagina። ያው ስፒንስተር በሚባለው በዩትረስ እና በቫጃይና መሃል የለየ ነገር አለ። ቫጃይና የመጨረሻው ፓርት ነው እና during oviposition relaxation of the muscles allows the egg to leave the uterus and it is almost immediately laid through the cloa። በዚህ አማካኝነት ነው ምን ያደርጋል ይከፈታል። ይሄ ፓርት ክሎአካ በሚባለው ፓርት ይወጣል ማለት ነው እንቁላሉ። እና ይሄንን ይመስላል እንቁላሉ ፎርምድ የሚሆንበት ኢንፋንዲቡለም ይከፈትና የኦቪዳክት ፓርቱ ይከፈትና ምኑን ኦቪዩሙን ያስገባዋል ወደ ምን ውስጥ ወደ ኦቪዳክቱ ውስጥ ያስገባዋል። ኦቪዳክቱ ውስጥ ያስገባው በኋላ ማግነም ላይ ምን ይፈጠራል? ማግነም ምን አለው? አልቡሜንን ሴክሬት ያደርገ ነው። ዘ ሴክሬሽን ኦፍ አልቡሜን ምን ፓርት? ነጭ ፓርት ያ አስኳሉን ዮልኩን የሚሸፍነው ነጭ ፓርት ከላይ ያያችሁ ኦቪዩሙ መጣ። አልቡሜን ሲጨመር እንደዚህ ሸፈነው ከ25 ሰዓታት በኋላ። ከዛ ኢስመስ ላይ ይገባል። ኢስመስ ደግሞ ሼል መምብሬን ሼል ያንን እንቁላሉን የሚሸፍን ሼል ከላይ ይገባበታል። ከዛ ዩትረስ ላይ ይሄ ወፍራሙ ቅርፊት ከላይ ያለው ቅርፊት ይጨመራል ማለት ነው። ከዛ በኋላ ይወጣል። ኮምፕሊት የሆነ ኤግ እናገኛለን። ቦዝ ሜል ኤንድ ፊሜል በርድስ ሃቭ ኤ ስትራክቸር ኮልድ ክሎአካ የተባለ ስትራክቸር አላቸው ወንዱም ሴቷ። ዱሪንግ ሜቲንግ ዘ ሜል ብሪንግስ ኢትስ ስፐርም ቱ ዘ ፊሜል ክሎአካ። ሲገናኙ ምንድነው የሴቷ ክሎአካ ላይ ነው ስፐርሙን የሚረጨው ማለት ነው ወንዱ እዚህ ክሎአካ ላይ ሜት በሚያደርጉበት ጊዜ። ኤንድ ዘ ስፐርም ፍሮም ዘ ሜል ክሎአካ ፈርቲላይዝስ ዘ ኤግ። ከዛ ያ ስፐርሙ ምን ያደርገዋል? ያንን ኤግ ፈርቲላይዝ ያደርገዋል። ያ ፈርቲላይዝ የሆነው ኤግ በዚህ በኢንፈንዲቡለሙ አማካኝነት ይገባል። ከዛ እነዚህን ፕሮሰሶች አልፎ መጨረሻ ላይ እንቁላል ሆኖ ሃርድ ሼል ለብሶ እንቁላል ሆኖ ይወጣል ማለት ነው መጨረሻ ላይ እንደዚህ። birds lay eggs after the egg completes its development። ወፎች እንቁላል የሚጥሉት እንቁላሉ ኮምፕሊት ከሆነ በኋላ እድገቱን ከጨረሰ በኋላ ነው። the number of eggs a bird lays varies from few to more than 10። ያው እንደየወፉ እንቁላል የምጥለው
ከጥቂት እስከ 10 ሊሆን ይችላል depending on its species እንደየዝርያው for example penguins and albatrosses lay few eggs እንደ penguin እንደ albatros ያሉት ጥቂት እንቁላሎችን ይጥላሉ but chickens and ducks can lay more than 10 eggs እንደ ዶሮ ያሉ እንደ ዳክ ያሉ ከ10 በላይ እንቁላሎችን ይጥላሉ the egg of a bird had different parts የእንቁላሉ የወፏ እንቁላል የተለያየ ፓርት አለው እሱም the major parts of the egg of a bird are the yolk ውስጥ ያለው አስኳል the chalaza yolk ይሄ ቢጫው ፓርት አስኳሉ yolk ይባላል ቻላዛ ደግሞ አለ እንደዚህ አይነት ፓርት አልቡሜን አለ ያ ቢጫውን ሸፍኖ የያዘው ፓርት ነጩ ፓርት ከዛ ሼል አለ ከላይ ቅርፊቱ ነው ጀርሚናል ስፖት ኤር ሳክ መምብሬን ውስጥ ላይ ያለው መምብሬን የሸፈነማል እነዚህ የተለያዩ ፓርቶችን እናያለን incubation or brooding is the process of keeping eggs warm with body heat while the embryos inside continue to develop after birds lay their eggs incubation ማለት በሙቀት ውስጥ ማስቀመጥ ነው በሙቀት ውስጥ ማስቀመጥ ውስጥ ያለው ኢምብሪዮ ምን እንዲያድግ ማድረግ ነው እዚህ እንደምናየው ፊገር 2.15 ላይ ወፏ ቁጭ ብላ ኢንኩቤት ታደርገዋለች ሙቀት ትሰጠዋለች ለእንቁላሉ in most cases the female parent incubates the eggs although male sometimes participate ብዙ ጊዜ ያው ሴቷ ወፍናት ሙቀት የምትሰጠው ግን አንዳንዴ ወንዱ ይሳተፋል when a breeding season approaches the female will develop a broad patch to help transfer heat effectively እንቁላሉ የሚፈለፈልበት አካባቢ ሲደርስ ሴቷ እንቁላሉን ያቀፈችው እንደዚህ ታረጋለች ማለት ነው ሰውነቷ ማለት ከላይ ያለው ፊዘሯ ምን ይሆናል ይላጣል ለምን ሙቀትን በስርዓት ከሰውነቷ ለማስተላለፍ እንቁላሉ ላይ ጭምቅ አድርገው ሙቀቱን ለማስተላለፍ እንዲያመቻት እና ይሄ ብሉድ ፓች ይባላል to help transfer heat effectively ሙቀትን በስርዓት ለእንቁላሉ ለማስተላለፍ ሊፈለፈል አካባቢ this brood patch has an area of skin with densely packed blood vessels that produces more heat and facilitates heat transmission to the egg ያው ሙቀትን ለማስተላለፍ የሚጠቅም ነው ብለድ ቬዘሎች አሉበት የደም ስሮች ምናምን ስኪን ነው ቆዳዋ ነው the broad patch will disappear at the end of the breeding season ይጠፋል የብሪዲንግ ሲዘኑ ሲያልቅ የማቀፊያ ጊዜዋ ሲያልቅ በራሱ ይጠፋል ማለት ነው birds rotate their eggs periodically to ensure an even distribution of warmth እንቁላሉ እኩል የሆነ ሙቀት ያገኘ ነው ወይ የሚለውን ለማረጋገጥ ሁሌ እንቁላሎቻቸውን ያዞራሉ ለሁሉም ሙቀት እንዲዳረስ this helps the embryo to finish the development inside the egg ይሄ ደግሞ ኤጉ ውስጥ ያለው ኢምብሪዮ ጽንስ እድገቱን እንዲጨርስ ይረዳዋል እንዲያድግ ይረዳዋል ከዚህ በኋላ ምንድነው ሃች መፈልፈል ነው ሁለተኛው ስቴፕ after incubation the embryo completes its development and hatching occurs ምን ይሆናል ይፈለፈላል ኢንኩቤሽኑ ከተጠናቀቀ በኋላ during hatching the chicken develops a tooth-like structure at the beak's tip to break the eggshell በሚፈለፈልበት ጊዜ ውስጥ ሆኖ ነው እንግዲህ እንቁላሉ የሚሰብረው እና እንደ ጥርስ አይነት ስትራክቸር ማንቁርቱ ላይ ለመስበር የሚያመች እንደ ጥርስ አይነት ስትራክቸር ይኖረዋል ቺከኑ ጫጩቱ moreover the chick also communicates with its parents a day or two before hatching ለመፈልፈል አንድ ቀን ወይንም ሁለት ቀን ሲቀረው ደግሞ ያው ከእናቱ ጋር ይግባባል ያንኳኳል ምናምን with parents with some vocal sounds በድምጽም ከእናትየዋ ጋር በድምጽ ይገናኛል the chick then starts to use the hard tip of its bill it was like a structure called an egg tooth to break the out of the egg and the young lose
the egg tooth after hatching እና ሲሰብረው ይሄ ማንቁርቱ ላይ ያለው እንደ ጥርስ አይነት ሹል ነገር ሲሰብረው በዛ አማካኝነት ያጣዋል ማለት ነው ያን ጥርስ መሳይ ነገር ከዛ ይፈለፈላል ሰብሮት ይወጣል ከዛ parental care in birds እንክብካቤ አለ የወላጅ እንክብካቤ ወፎች ላይ ምን ይመስላል one of the methods birds use to protect their young is by building nests ያው ገና የተፈለፈሉትን ወፎች የሚጠብቁበት መንገድ ጎጆ በመስራት ነው ጎጆ በመስራት ይንከባከባሉ ይጠብቃሉ bird make nests in areas that are hidden in order to avoid predators ያው ከጠላት ለመከላከል ደበቅ ያለ ቦታ ላይ ነው ጎጆአቸውን የሚሰሩት ጠላት ካገኘ ጫጩቶቹን ስለሚበላቸው some birds do not use nests አንዳንድ ወፎች nest ጎጆ አይጠቀሙ they simply lay their egg on a bark leaf birds that make nests in an open area have camouflaged eggs እንደዚህ አይነት እንቁላሎች ናቸው camouflaged ያ ማለት I think ጠንከር ያሉ እንቁላሎች ይሆናሉ ፕሬዳተሮች እንዳይበሏቸው ማለት ነው while the parental care of offspring lies on one or both parents the length and the type of parental care varies widely amongst the different types of birds ያው እንክብካቤው ምናልባት ሴቷ ብቻ ልትንከባከብ ትችላለች ወይንም ሁለቱም ሊንከባከቡ ይችላሉ ጊዜው እንደየወፎቹ አይነት የተለያየ ጊዜ ነው የሚወስደው ማለት ነው in some species parental care ends at hatching አንዳንድ ስፔሺሶች ላይ በተፈለፈሉ ጊዜ ያቆማል በቃ እንክብካቤው ከዛ በኋላ በራሳቸው መኖር ይጀምራሉ accordingly the newly hatched chick digs itself out of the nest mound without any parental help and can take care of itself right away ከዛ በኋላ መቆፈር እየቆፈረ መብላት ይጀምራል በተፈለፈለበት ሰዓት ላይ እንክብካቤውን ያቆሙበታል ማለት ነው ወላጆቹ other species care for their young for an extended time ሌሎች ዝርያዎች ደግሞ አሉ ለተወሰነ ጊዜ እየተንከባከቡ የሚያቆዩአቸው እንደ ዶሮ ያሉ ወፎች ይሄንን ይመስላሉ ሌላው reproduction in rat በአይጦች ላይ ያለ መራባት rat genus ratus ይባላል scientific name the name generally applied to the numerous members of the several rodent families the black rat ጥቁሩ አይጥ ratus ነው የሚባለው እና brown rat ratus norvegicus ነው የሚባለው እነዚህ የተለመዱ ናቸው ጥቁር አይጥ የሆነ ብራውን የሆነ ቡናማ አይጥ የተለመዱ ናቸው ከአይጥ ዝርያዎች they live virtually everywhere that human populations have settled የሰው ልጅ ባለበት ሁሉም ቦታ ላይ ይገኛሉ አይጦች the black rats predominantly live in warmer climates ጥቁር አይጥ ሞቃት አካባቢዎች ላይ ነው በብዛት የሚገኘው and the brown rats are dominantly found in the temperate region temperate በሚባሉ የአየር ሁኔታ ባለባቸው አካባቢዎች ናቸው ብራውን ራቶች የሚገኙት giant mole rat ትልቅ ደግሞ mole rat የሚባል አለ also known as giant root rat ይባላል is endemic to Ethiopia where it is confined to high altitude shrub and grasslands in Afro-alpine habitats such as in the Bali mountains ባሉት የሚገኝ ነው ቁጥቋጦዎች ውስጥ የዱር አይጥ ነው ተለቅ ይላል ይሄ አይጥ reproduction in rats is representative of mammalian sexual reproduction ያው በአይጦች ላይ ያለው reproduction ጡት አጥቢ የሆኑ እንስሳት የሚያደርጉት የሪፕሮዳክሽን አይነት ነው the main reproductive structure of a rat consists testes singular testes scrotum የወንድየው ምን ይዛል የሴትየው ምን ይዛል የተለያዩ አካል ፓርቶች አሉ የወንዱ ቴስቲስ አለው ስፐርም የሚመረትበት ፒነስ አለው ብልቱ የሴቷም እንደዛ የተለያዩ የመራቢያ አካላት አላቸው like in other mammals fertilization of the egg occurs inside the female ያው እንደ ሌሎች ማማሎችም ጦጣት ቢንስሳት fertilization የሚካሄደው ሴቷ አካል ውስጥ ነው and the fertilized
zygotes develop in the mother during a gestation period known as pregnancy እና ዛይጎቱ ደግሞ የሚያድገው ያው የእርግዝና ወቅት በሚባለው ወቅት ላይ ነው ማለት ነው። ፕሬግናንሲ ኤንድ ዴቨሎፕመንት ምን ይመስላል? እርግዝና እና እድገት the average pregnancy time or gestation period ይባላል። የእርግዝና ወቅቱ ሌላ ስሙ gestation period ምን ያህል ጊዜ ነው የሚወስደው? እንደየ አይጥ ዝርያው ይለያያል፣ ቫሪ ያደርጋል። the gestation period for a brown rat ለብራውን ራት ከ22 እስከ 24 ቀን ነው የእርግዝና ወቅት። whereas the gestation period for black rats is usually 22 days ለጥቁር አይጦች ደግሞ 22 ቀናት ነው። ለጂያንት ሞድራት ለሚባሉት ደግሞ ከ37 እስከ 49 ቀናት ይፈጃል። ፊገር 2.3 ላይ ለማየት በመሞክርበት ጊዜ after fertilization each zygote divides and forms a hollow ball of cells that further develops into blastocyst called blastula fertilized ሆነ ማለት ነው። ስፐርምና ኤግ ሴል ተገናኘ fertilized የሆነ ኤግ ነው የምናየው እንግዲህ 0 ላይ ያለው ሲገናኙ ከዛ ክሊቬጅ ይፈጠራል ወደ ብላስቶሲስት ብላስቱላ ክሊቬጅ አለ እያለ የተለያዩ ፕሮሰሶች አሉት። በእንደዚህ አይነት መልክ ወደዚህ ፎርሙን እየቀየረ ፎርም እየያዘ የአይጥነት መልኩን ይይዛል። እንደዚህ አይነት ሲሆን ምን ይሆናል? ሲወለድ በርዝ ይወለዳል ማለት ነው። ከተወለደ በኋላ ማደግ ይጀምራል። ብላስቱላ ትራቨል ዳውን ኦቪዳክት ብላስቱላ ከፈርትል ዛይጎቱ ወደ ምን ይቀየራል ማለት ነው? መጀመሪያ ወደ ብላስቱላ ከዛ ብላስቱላ ወዴት ይሄዳል? ወደ ኦቪዳክት እና ኢምፕላንት ኢን ዘ uterine horns and begin to differentiate into embryonic tissue and extra embryonic tissue አካል የያዘ ይሄዳል። አሁን ባልነው መሰረት የተለያዩ ፕሮቴክት የሚያደርጉ ነገሮች አሉት በእርግዝና ወቅት። እንደገና the placenta transports oxygen from mother to embryo placenta ደግሞ አለ ያው እምብርት ማለት ነውና በእምብርት ነው ኦክሲጅን እና ምግብ ከእናት ወደ ጽንሱ የሚጓዘው እና በዛ ፕላሴንታ አማካኝነት ከእናት ወደ ልጅ ጽንሱ ይጓዛል። እንደገና removes waste from the embryo's environment ከእትብቱ ወይንም በእምብርቱ በኩል የልጁ ደግሞ የጽንሱ ዌስት የሚወገድበት ነው። ከዛ በዚህ አይነት መንገድ ያድጋል። Rats normally give birth from 7 to 12 offsprings per litter on average. በአንዴ ከ7 እስከ 12 ነው የምትወልደው። እንደዚህ ብዙ አይጥ የምትወልደው ማለት ነው በርዝ የምትሰጠው። But the number is fewer this for giant mole rats. giant mole rat ለሚባለው ደግሞ ቁጥሩ ይቀንሳል። The mother feeds milk and after 45 days the young rats are fully weaned and are actively foraging and feeding እና ለ45 ቀናት ጡት ታጠባለች። ከዛ ከ45 ቀናት በኋላ ራሳቸውን እየቻሉ ይሄዳሉ። The age of sexual maturity also vary depending on species እና ለግብረ ስጋ የሚደርሱበት እድሜም ደግሞ እንደየ አይጡ ዝርያ ይለያያል። In brown black rats the age of sexual maturity is 3 to 4 months old. ለግብረ ስጋ የሚደርሱበት ጊዜ ለብራውን ራት ወይንም አይጥ ከ3 እስከ 4 ወር በ4 ወር በ3 ወር ለእርግዝና ይደርሳሉ። እነሱም ለማርገዝ ለግብረ ስጋ ይደርሳሉ። Giant mole rats become reproductively mature when they are 4 to 6 months old. giant mole rat የሚባሉት ደግሞ ከ4 እስከ 6 ወር ይፈጅባቸዋል። parental care in rats እንክብካቤ ምን ይመስላል? parental care in mammals is often critical for the survival and development of the offspring. ያው ጡት አጥቢ በሆኑ እንስሳት የወላጅ እንክብካቤ በጣም ወሳኝ ነው። rats builds nests to rear their young called pups and kittens. አይጦች
ያንጋቸውን የተወለደውን ህፃን ለመጠበቅ ጎጆ ይሰራሉ እና እዛ ላይ ይንከባከባሉ። የአይጥ ልጅ ፓፕስ ወይንም ኪተንስ ይባላል። the pups stay in the nest built by their mother until they are weaned። እነዚህ የአይጥ ትናንሽ ልጆች ጡት እስከሚጥሉ ድረስ እናትየዋ በሰራችው ጎጆ ውስጥ ይኖራሉ ማለት ነው። the female rats care pups regardless of which their true mothers are። ሴት አይጦች እናታቸው ማንም ትሁን ማን ይንከባከባሉ ትናንሽ አይጦችን። if a mother dies the other female will take over nursing her pups። እናትየዋ ከሞተች ሌላ ሴት አይጥ ትመጣና ለእንክብካቤ ታደርጋለች ለአይጦቹ። እንዲህ የተጋገዙ ነው የሚጨርሱን። male rats do not participate in the parental care። የወንድ አይጦች አይሳተፉም በዚህ እንክብካቤ ላይ አይሳተፉም። ልጆቿን አቅፋ